ሸገር ሸልፍ በሸገር 12 ነጥብ አለ አበበ በሶ በላ ዙበይዳ አሌክስ አብርሃም ጻፊው ነው አባቴ ትንሽ ቀበጠ በእርግጥ አባት ቀበጠ አይባልም ግን እናቴናት እንዲህ አለችው ይሄ ሰውዬ ቀበጠ አለች አንድ ቀን ማን ብላት አባት ምን አረገ ሥራ ከምፈታ ብሎ በር ላይ ቆቡን ቀዶ እየሰፋለህ ነው ብላ እያኩተመትተመች ወደ ጓዳ ገባች አባቴ ቆብ እንደሌለው ባውቅም የእናቴ ንግግር ግራ ጋብቶኝ እስቲ አባ በየምን ቆብ ቀዶ እንደሚሰፋ ልመልከት ብዬ ወደ ውጭ ወጣው እውነትም አባባ ሥራ ከምፈታ ብሎ ቆቡን ቀዶ እየሰፋ ነበር ይታያችሁ ከአራት ዓመት በፊት አንድ የስልክ ምሰሶ ከእኛ ግቢ ውጭ አጥራችንን ተጠግቶ ወደቀ ማለት በመኪና ተገጭቶ ታዲያ የቴሌኮሚኒኬሽን ኮርፖሬሽን ሠራተኞች አዲስ ምሰሶ ተከሉና አሮጌው ምሰሶ ነገ ተመልሰን እንወስደዋለን እን ብለው የወደቀበት ተውት ሄዱ በቴሌ አቆጣጠር አንድ ቀን አራት ዓመት የሆነ ይመስላል ይሄው የምሰሶ አራት ዓመት ክረምትና አራት ዓመት በጋ አሳልፎ ዛሬም እንደተጋደመ አጥራችን ጠጋለ አባባ ታዲያ በጧቱ ተነስቶ ይህን ግማሽ አካሉን አፈር ውስጥ የተቀበረ ግንድ ብቻውን ለማንሳት ይታገላል አባባ ምን እየሠራህ ነው የእነዚህ ንብረት ወዲ አሽቀን ጥሪ ጥግ ልወረወርላቸው ነው እንዲህ ቢቀመጥ ምን አደረገ አባባ ስልክ አይሠራ ልጆቼ ጋር እንዳላወራ አቆራረጡኝ ምን ነው ስንል ቴሌ የቶርኩን አቋረጠው ይሉናል ባንክ ቤት ኔትወርክ የለ ልጆቼ የላኩልኝን ብር እንዳላወጣ ምን ነው ስንል ቴሌ የቤቱ ስልክ ያው ከተቋረጠ ዘመን የለውም እስካሁን ግን ቆጠረ እያሉ ይገፈግፉናል በየቦታው የወደቀ ንብረታቸውን አይሰበስቡና እኛ ላይ ቆጠረ እያሉ እዚህ ብር መቆለል ብቻ ታዲያ እነሱን ሬሳማን ይሸከማለ ላያችን ላይ ሞተውብን አለኩ አባባ እንዲህ እያማረረ ምሶሶውን ከአንድ በኩል አነሳው ለዓመታት የተቀበረው ግንድ ሲነሳ ከስሩ ልምዝምዝ ቢጫ ሳሮች በብዛት ታዩ ትኩስ የአፈር ሽታም አፍንጫዬን ሰነፈጠኝ በትኩሱ አፈር ላይ የጉንዳን ሠራዊት ተራወጠ ተርመሰመሰ በሕይወቴ እንዲህ ብዙ ጉንዳን አይቻል አቅም አባባ ጉንዳኖቹን ሲመለከት ድሮውንም የሞታ አሰራር ተባይ መራቢያ ነው አለ አፈሩ ሸክሙ ሲነሳለት በፎይታ የተነፈሰ እስከሚመስለኝ የትኩሱ አፈር ሽታ ሽቅ ወደ ፍንጫ ተነነ ጥሎ ሽት ወደዋሉ እኛ ምን አተ ሥራ አተን ቤት አትን ጥራት ያለው ትምህርት አተን ምክንያትና ሰበብ እንደዚህ ግንድ ተጭኖን እንዲህ ነው የተልመጠመጥ ነው ተጥመለመል ነው አባባ የፀሐይ ብርሃን ያጡትን አልጌ መሳይ ተክሎች እየተመለከተ ወዲያው ግን ድንገት ግንዱ ከአባባጃ አመለጠ ያመለጠው ግንዱ ላይ የደደረውን አፈር የግንዱ አካል መስሎት ሊጨብጠው ሲሞክር አፈሩ ስለተሸረፈ ነበር አባባ ስቃይ ድምፅ አሰማ በእርግጥም ግንዱ እግሩ ላይ ክፉኝ አርፎበት ነበር አባባ እግሩ ላይ ግንድ ወድቆበት በወጌሻ ታሽቶና በእናቴ ነጠላ ቁርጭምጭሚቱ ጭምጭሚቱ ታስሮለት እንደተኛ አንድ ቀን ማለዳ ጠራኝ አብርሃም አቤት አባባ ና እውነቴን ነው በግማሽ ፊቱ እየሳቀ በግማሽ ፊቱ የሚቆጣ አባት ያለው ሰው በዚች ምድር ላይ እኔ ብቻ ሳልሆን አልቀርም። ወደ ምኝታ ቤት ሄድኩ ያው እንደ ልማዱ ወጌሻው ያሰረለት ጥግ ንግሩን ላልቶበት ነጠላውን እስቲ እንደወጣ በቃ አልገ እንደ ባክ ብዬ ነውን ያሰብኩት ማለት ነው የጠበቀ ግን ሌላ ነገር ነው የፖሊስ ጥያቄ እስቲ የድራችንን ስም ንገረኛ ድንገት ብሞት እንኳን የት ብለክሄደህ ነው በሩልኝ የምትለው አረ አባባ በስማንበል እንዴ በየምን ሞት ምን ወዲያ ወዲያ የጠየቀህን ብቻ መልስ የድራችን ሙሉ ስማን ነው ነው ያልኩ አንተ እንዴ የድራችን ስም እንዴት ይጠፋኛል ጥሩ ካወክበል ንገረኛ የድራችን ስም በትክክል አላውቀውም ግን ትብብር ይሁን ህብረት የሚል ነገር እንዳለበት አስታወስኩ በቃ በወጣው ያወጣው ብዬ ሞከርኩት የተባበሩት ነው አባባ ጉድ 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 በጭብጨብ ነበር እናቴ ጩኸቱን ሰምታ ተንደርድራ መጣች ምንድንነው ምን ሆናችኋል አንዴኔን አንዴ አባባን ትመለከታለች ማለት ይህ ጉድ አባባሉ ጉድ ጉድ ስለነበረ ስለ ነበረ ነው እኮ ጭብጨባው ነው የጠራት ይኸው ልጅሽ በቁሜ የተቃጠልኩበት አንሶንጅ ብሞት ነዳጅ ማዳያ አስቀብረሃሉ እማማ ማማ ምኖም ሳይገባት ወረደችብኝ? ምን ያለው ጨካይና አንተ እንዴት ተንከራቶ ባሳደገ ነዳጅ ማዲያ አንተ አንተማ በዚህ አይነት ለኔም አትመለስ አንቺማ እንደውም? ትቀየዋለሽ አንከብክቦ ለጅብ ነው የሚሰጥሽ በስማ አለች እናቴ እየተቀባበሉ ወረዱብኝ አባባ እናቴ ስላገዘችለት ደስ አለው እንግዲህ ይህ ሁሉ ቅድሚያ ማስጠንቀቂያና ጩኸት አባባ ሊያዘኝ ከፈለገው ትእዛዝ በፊት ማሟሟቂያ ነበር ወደ ጉዳዩ ሲገባ እንዲህ አለ በላውነ ገማለዳ የእድራችን ስብሰባ ስላለ እዚህ ቀበሌ ኋላ ያለው ሜዳ ሂድና እንዳመመኝ ተናግረህ የሚባለውን ሰምተህና አንድ ቃል እንዳታልፍ ነገር ያለሁ በነገ ታውጧት ተነስቼ ቅፍፍ እያለኝ ወደ ድር ስብሰባው አዘገምኩ መንገድ ላይ ከውስጥ ጋቢ ከላይ ካፖርት የደረቡ ሰዎች ወደ ስብሰባው እየሄዱ ነበር አልፎ አልፎ ውሻዎች እዚህም እዚያም ይታያሉ ወደ አውቶቡሱ ተራ የሚጣደፉ ሰዎችና መንገድ የሚያጸዱ ሴቶችም ነበሩ ደግሞ ውርጩ የሚቆጠቁጥ ነበር የስብሰባው ቦታ ስንደርስ በርካታ ሽማግሌዎችና ባልቴቶች ቀድሞ ደርሰው ወጋቸውን ይጠርቃሉ ሰላም ማደራቸውን ይገመግማሉ ማታ መንደሩን ሊያጠፉ ቀጥሯቸው ያደረ ጠላት የነበረ ይመስላል መንደሩ አማን አደረ ይባባላሉ መልሰው ምላልሰው። አንድ አግዳሚ ወንበር ላይ ከአንዲ ሴትዮ ጎነ ተቀመጥኩ ፊት ለፊት መዝገብ በየፊታቸው ያቀረቡ ስንትናቸው አዎ ሶስት ሰዎች ተቀምጠዋል የድሩ ሊቀመንበር ጸሐፊ እና ገንዘብ ያሽ ስም ተጠራ አስር አለቃ በላቸው አቤት አሉ ሳጅን ገብሩ ደመሴ አቤት ወይዘሮ ጣይቱ ለገሰ የአባቴ ስም ለገሰ አይደለም አልገሰሰ ነው የምን ማምታታት ነው እሱ አለች አንዲት ነገረኛ መሳይ ባልቴት መቶ አለቃለሙ አቤት አልኩ ሁሉም ሰው ወደ እኔ ዞረ መቶ አለቃለሙ ከመቼ ወዲህ ልጅ ሆነ ብለው የተገረሙ ይመስል ነበር ማና አንተ አሉ ሊቀመንበሩ እኔን ለማየት አንገታቸውን አስገገው ልጁ ነኝ ጋሽ እግሩን ወለም ብሎት መምጣት ስላልቻለ ልኮኝ ወንድሜ ምን ምን ሆነ ተራ በተራ ተንጫጩብኝ አባቴ በድሩ ተደናቂና ተወዳጅ ሰው በመሆኑ ኩራት ቢጤ እየተሰማኝ ስለ ወለምተው ማብራሪያ ሰጠው እንዴ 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 ትልቅ ልጅ አድርሱ የለም እንዴ እስቲና ሳመኝ አሉ ጸሐፊ ከዛም አመኑገጡ እድርተኛውን ሁሉ እየዞርኩ መሳም ጀመርኩ ጉንጭ እስኪግል ግል እዚች ሀገር በቃ ከድር ጀምሮ እስከ መሪ ከሳመህ ተከታዩም ይስምሃል መሪ ከነከሰህም ለአባቴ የሚሄድ በርካታ መልእክትና በቃ እግዜሪ ማረ ተቀበልኩ ብቻ እንዳልኳችሁ ግን መሪ ከነከሰህም ዋጋ የለህም የተኩት አደል ምላል የአባቴ ባለሙሉ ስልጣን አምባሳደር ሆንኩላችሁ ወቻኩት የዕለቱ የስብሰባ አጀንዳ በሊቀመንበሩ ሲነበብ ሳቄ ሊያመልጠኝ ነበር እንግዲህ እድሩ የራሱ መዋለ ሕፃናት አለው በዚህ መዋለ ሕፃናት ውስጥ ለተማሪዎች መማሪያነት ሲውሉ የኖሩትን ያረጁና ያፈጁ ምሳሌዎች በአዲስ ዘመናዊ ምሳሌ ለመቀየር ነበር የዛሬው ስብሰባ የተጠራው ከዚህ በፊት ግን ሪፖርት ይሰማ ነበር በቅድሚያ አቶ ቀብድደው የእድሩን የስድስት ሪፖርት ያሰማልናል ተባለ እንደ ጉሬዛ ከግንባሩ ከፍ ብሎ ነጭ ጸጉር የጣለበትን ቀጭን ሰውዬ በፊቱም በኋላውም የተጻፈበት ወረቀት ከካፖርቱ የውስጥ ኪስ አውጥቶ ማንበብ ጀመረ አመሰግናለሁ ክቡራን የድራችን ሊቀመንበር ሻለቃ ተስፉ አውግቸው ክቡራን አባቶቻችሁን በመወከል የተገኛችሁ ግዶች ክቡራንና ክቡራት በቅድሚያ እንደምን አደራችሁ እግዚአብሔር መስግን አለው ልመየል እንደሚታወቀው ድራችን ሁሌም ግንባር ቀደምና ከዘመናዊ አሰራሯች ጋር አብሮ የሚሄድ መሆኑን እሞን ነው ባለፉ ስድስት የሥራ ወራት እድራችን ሙታንን ከመቅበር የቆየ ኋላ ቀር ልማድ በመውጣት በእድራችን አባል የሆኑ ጎልማሶችና ሽማግሌዎችን በማታ በማስተባበር የተማሩ ሟቾችን ማፍራት መቻላችን አገር ያወቀው ፀሐይ የሞቀው ጉዳይ ነው ማንም ከማሐይምነት ጋር እንዳይቀበር ባደረግነው ጥረት በድራችን ከተቀበሩ አስከሬኖች መሃል ከአስረኛ ክፍል በታች ሆነ ሬሳ አልነበረም ማለት ይቻላል ይህ አገሪቱ ለተያያዘችው የእድገትና የትራንስፎርሜሽን ሩጫ ትልቅ ግብአት መሆኑን ባለፈው ወር ስብሰባችን ከወረዳ የመጡ ባለሥልጣናት አረጋግጠውልናል። ክቡራንና ክቡራት እድራችን ሌትተቀን በመሥራት በመጪዎቹ ዐሥር ዓመታት ውስጥ ንውዛዜያቸውን በእንግሊዝኛ የሚጽፉ ሟቾችን ለማፍራት ዕቅድ አውጥቶ እየተንቀሳቀሰ ይገኛል ይህንንም ዓላማችንን ከመላኩ ቅዱስ ገብርኤል እርዳታ ጋር እንደምናሳካው ጥርጥር የለኝም ሲሉ እንግዲህ ከላይ በመግቢያው እንደተባለው በዚሁ ወደ ዛሬው አጀንዳ እናመራለን አሉ ሊቀመንበሩ ከዚያ ቀጠል ላድርገውም በደራችን ያሉ ሕፃናት በጃጀና በአፈጀ ምሳሌ መማር የለባቸውም በማለት ለዛሬ መወገድ አለበት ብለን ለጉባኤው ያቀረብነው አንድ ምሳሌ አለ ይሄውም አበበ በሶ በላ የሚለው ሲሆን በምሳሌው ላይ ተወያይተን መቀየሩ ላይ ከተስማማንም ተተኪውን ምሳሌ መርጠን እንለያያለን ማለት ነው ወዲያው ቁጥር ስፍር የሌላቸው እጆች እንደ ጭራሮ ተንጨፈረሩ እዚህ ጋ እዚህ አረ ወደዚህ ጋ ሐሳብአለኝ ይህ ሕዝብ ሦስት ሺህ ዓመት ታፍኖ ዛሬ ገና ልጓሙ የተፈታለት ይመስል ለመናገር እርስ በርስ ተራቆተ ድርተኛው እጁን እንዳንጨፈረረ የድሩ ሊቀመንበር እስክርቢቱ በጨበጠ ቀኝ እጁ የወጡትን እጆች እንደሚቆጠር ሰው አንድ ሶስት እጆች ላይ ከቃጣ በኋላ እሺ አቶ ተፈሪ አለ እድሉ ስለ ተሰጠኝ አመሰግናለሁ እንግዲህ እኔ ሀሳብ ምንድን ነው ይሄ አበበ በሶ በላ የሚል አረፍት ነገር በኢትዮጵያ ልብ ውስጥ ያለው ታሪካዊ ዋጋ ከላሊበላ ከአክሱም ከአባይና ሶፎ መር አይተናነስ የአረፍተ ነገር ይቀየር ማለት ታሪክ መናድ ብቻ ሳይሆን ቅርስ ማጥፋት ነው ስንቱን አፍርሰን እንችለዋለን ጎበዝ ወገኖቼ አረ ምስላችን ቢጠፋ እንኳን ምሳሌያችን ይቆይ እሺ አቶ ዘውገ አለ ሊቀመንበሩ የመጀመሪያው ተናጋሪ ንግግር ደስ እንዳላለው በሚጠቁም ተመናጭቋል አንድ ግንባሩን እንደ ከበሩ የተወጠረ ሰውዬ አፉን እየጠረገ ተነሳ ክንዱ ላይ ዣንጥላና ከዘራ አንጠልጥሏል ቢያስቀምጠው አሁን ምን አለ ስ አንዳንዱ ሰው ተቀምጦ ምርኩዝ አያስቀምጥም በአይዘንብም ዣንጥላውን ከጁ አይለይም ትላንት ያጋጠመው ውድቀትና ያበሰበሰው ዝናብ ዛሬም ሸክሙን ተሸክሞ እንዲኖር ብርታት የሆነ ይመስላል መልካም እኔ እንደሚታወቀው ንግግር ያጨም ነው አባቶች እናቶቼ ወንድሞችና እህቶቼ እንዲሁም ልጆቼ ልጆቼ ካሉ በኋላ ወደ እኔ ተመለከቱ በበኩል የሦስት መንግሥት አይቻሉ መንግስታት ቀድሞ የነበረውን መንግስት ሀውልትና ምሳሌ ማፍረስ ቀድሞ የነበረውን ድህነት ማፍረስ ይመስላችኋል አንዱ መንግስት አንዱ መንግስት ቃል ሲቀይር አንዱ የአንዱን ተረት በሌላ ተረት ሲተካ ምሳሌ አፍርሶ ምሳሌ ሲገነባ የአይነ ምስክር ነበርኩ ዋናው ጥያቄ ቃልን መቀየረና መቀባት አገር ይቀይራል ወይ ትውልድን ያንጻል እንደኔ ጃን ያሉትን ደርግ ለጎጥ አድርጎ ብሎታል ደርግ ያለውን አሁን ያለው መንግስት አሽሞን ሙኑ ደግሞታል ምንድን ነው ኃይለ ስላሴ ከእግዚአብሔር ተቀበዋሉን ለምስክርነት አንጠራ ነገር ቸግሮን ይሆናልን ተገዛን እግዚአብሔር ግን በሳቸው ሥልጣን እጁ የለበትም ነበርና ከሰው የሆነ ዝፋናቸው በሰው ተንኰታኰተ ደርግ ጭቁኑ ገብቶኛል አለን ያው መቸም እግዚአር ከድሆችና ከጭቁኖች ወገን ይቆማልና ለታሰሩ መፈታት ይጀመጣሁ ያለ ደርግ ከእግዜሩ ተላኩ ማለቱ እንደሆነ ቅነው ገብቶናል እናም ለጭቁኑ የወጣው ጭቁኑ ፈጀው ዞር ዞር ብሎ ተመለከተና አሁን ያለው መንግሥት ጭቁኑ ጨቋኝ ሳይል ህዝቡ የሚባል አምላክ ቀብቶኛል ይለናል እኛ ሕዝቦችን እንዳልቀባ ነው ግን እሙን ነው ለምስክሩ ለራሱ ስለ መቀባት ቴ መስክርሃል ማለቱ ነው እንዴ የቀባውን እግዜር ይወቅለት ስለዚህ ቃል ጨዋታ ነው ምሳሌም ዘመን የሚያነሳው ፌዝ ቃል ማገላበጡን ትተን ከኃላፊ ከምንዘምር በአንድ በኩል የተጣርንበትን ስርዓት በሰላማዊ መንገድ ቀያየርን ብንል ይሻለናል አቀማጣ አሁን የተባለው ነገር ትንሽ የተምታታ ና እርስ በርሱ የሚጣረስ ነው እንዴት ነው መንግሥትን ሕዝብ አልቀበውም ማለት እንዴ ሕዝቡ ሆ ብሎ ወጥቶ 9 ዘጠኝ ፐርሰንት በካርዱ በድምጡ የመረጠውን መንግሥት ዝቅ ማድረግ ተገቢ አይደለም ለልማት ተሰብስበን እድራችን የጠረ ልማት አጀንዳ ማራመጃ ማድረግ የለብንም የቀበሌውን ባህር ዛፍ ሁሉ ሸጦ ወደ ኪሶ አስገብቷል እየተባለ የሚታማው የቀበሌያችን ሊቀመንበር አቶ በድሉን ይሄን ያሉ አቶ በድሉ ይሄ የሥራ ቦታ አይደለም እድር ነው ለስብከት ቦታ ቦታ ብጅለት አለ የመጀመሪያው ተናጋሪ ሁሉም ቦታ ቦታዬ ነው ሊቀመንበሩን ነው ይሄን ያለው እሱም ነው ሁሉም ቦታ ቦታህ ነው ሲያሻህ በሊስ ሲያሻህ በዘመድ አዝማድ ይዘኸዋል አላንዱ ባሽሙ ጠቅ አረገው ሊቀመንበሩ ንትርኩን አስቆሞ እባካቸው የሚበጃ ሳብ አንሱ እባካችሁ እሺ እዛ ላይ ዙሪያሽ ዙሪያሽ ታዋቂ አረቄ ነጋዴናት አበበ ሁሌ በሶ ከማሻመድ አንዳንዴ እንደ ወንዶቹ አረቄ ፉትቢል ምን አለበት ድርተኛው በሳቃው ካካ ሳቆ የቀልዱን ማሳቅ ሳይሆን የድርተኛውን የአረቄ ደንበኛነት የሚያጎላ ነበር አንዳንድ ሰዎች መቼም ትልቅ ጉዳይ ላይ ቀልድ ካለ ቦታው ጥሎ ነበር የማቃለል ክፉ አውባዝ ያለባቸው ራሳቸው ስለሚነግዱት አረቄ በማውራት አንድም ገበያ መሳብ ሁለትም ህዝባቸውን ከበሱ ዘሎ አረቄ ላይ ደርሷል አልፎለታል ለማስባል የመፍጨርጨር ተጨማሪ አባዜ እኔ አልገባይ ለምንድነው አረፍተ ነገሩ የሚቀየረው ማን ነው ዜጋ በፈለገው ጊዜና ሰዓት ያሻውንና አቅሙ የፈቀደውን ምግብ የመብላት መብት ያለው ያለው ብሔራዊ የምግብ ሰዓት የሚባል የለም አበበ በሶ መብላቱ ምኑ ላይ ነው ነውሩ ወይስ የበሶ ባለቤት ሌላ ነው አሉ አንድ ጸጉራቸው ጥቁር በነጭ ቡራቡር የሆነ ሰውዬ ቲቸር ጉግሳ አማርኛ አስተማሪ ናቸው ገና በጧቱ ሁለት ተጣሳ ኮረፌ ደብልቀው ጅብርር ብለውላችኋል እድሉ ሳይሰጣቸው ብድግ ብለው አንድ ጊዜ ናዳ የሚመስል ረዥም ግሳት ካገሱ በኋላ በዚህ አረፍተ ነገር ባለቤትማ አበበ ነው ግሱ ወይም ማሰሪያው በላ ብለው ሰው ግራጋቡት አጋቡት ኬት ነው የሽወርቅ የምትባለው የወረዳው ሴቶችና ሕፃናት ቢሮ የጽዳት ሠራተኛ የበሶ ባለቤት እንዴት አበበ ብቻ ሊሆን ይችላል በአዲሱ የቤተሰብ ሕግ አበበ ባለትዳር እስከሆነ ድረስ በሶ የባልና ሚስቱ የጋራ ሀብት ነው ይቺ ደግሞ ከባሏ ጋር በቅርቡ የተፋታችው ንብረት ያሳስባታል ይውላችሁ ፍርድ ቤት ክርክር ስላለባት እኮ አንድ ጡረታ የወጡ የታሪክ አስተማሪ እጃቸውን ሲያወጡ ድርተኛው ጸጥ የተከበሩ ሰው ናቸው ንግግራቸው መሬ ጠብ የማይል ይባልላችኋል አመሰግናለሁ ታሪክ እንደሚነግረን ከሆነ በአገራችን በሶን ለምግብነት መዋል የተጀመረው በንጉሥ ኢዛና ጊዜ ነው እስካሁን በነገሰበት የበሶ ዙፋን ላይ መቼ እንደተቆናጠጠ ማስረጃ ባይኖርም ከዘመናዊ ትምህርት ጅማሬ ጋር ተያይዞ ሊሆን እንደሚችል ግን አንዳንድ መላመቶች ይሰነዘራሉ ብለው በእጃቸው የያዙትን መጽሐፍ ለድርተኛ ከፍ አድርገው እያሳዩ ቀጠሉ በዚህ ዶክተር አያል ሰው ባንጃው ተፈራው ወልደ ሚካኤል በጣፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚል መጽሐፍ ላይ ደረቅ የበሶ ጭብጦ ለሆድ ድርቀት የማጋለጥ ዕድሉ ከፍተኛ እንደሆነ ተጠቅሷል በኢትዮጵያ በሶ ከሚበሉ ዘጠኝ ሰዎች አንዱ በሆድ ድርቀት ሁለቱ በትንታ እንደሚሞቱ መጽሐፉ ያትታል እንግዲህ አበበ ያልነው በሶ በሊታ ሰው ከእንግዲህ ሁለት ምክንያቶች በአንዱ እንዳልሞተ ከፍ ያለ ጥርጣሬ አለ የአበበን ሞትና ምሳሌ ምን አገናኘት ይሆናል አንድ ቄስ ታሪክ መምህሩን አቋረጣቸው እዚህ ጋር አካሄድ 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 አለ ሊቀመንበሩ ዕድሉን ሰጣቸው እግዚአብሔር ይስጥልኝ መቼም አሁን የተደረገው ንግግር መልካም መሆኑ ግልጥ ነው ግን የበሶን አጀማመር ሲናገሩ ትንሽ ስህተት ያለ ይመስለኛል በእሱ ለምግብነት የተጀመረው በኢዛና ዘመን ሳይሆን በንግሥት ሳባ ዘመነ መንግሥት ነው አዎ እናታችን ሳባ የሰለሞንን ጥበብ ልታይ ስትሄድ ለጥበብ ባላት ትልቅ ፍቅር ምህኛቱ ስንቅ እንኳን እስኪያዘጋጅ መታገስ አልሆንልሽ ቢላት ተንገድግቦ የተፈጨውን የገብሱ ዱቄት ነው ብቻውን መንገድ ገባች እንግዲህ መንገድ ላይ ረሃቡ ሲጠናባት አጃቢዎቿ ያንን የገብሱ ዱቄት በቀይ ባህሯ ቦጭ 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 አድርገው ይለጉት ጀመር ጉዞ ቀጥሎ ጭልጥ ያለ የእስራኤል በረሃማ አካባቢ ሲደርሱ በሶ የሚበጠበጠው ውሃ በመጣታቸው እንደ ነገሩ ዱቄቱ ላይ ጠብ እያደረጉ ዱቄቱን ጨበጥ ጨበጥ አድርገው ቢቀምሱ ጊዜ ግሩም ሆነ አገኙት ንግሥተ ሳባን በሶውን በልታ አገሳት ንግሥት ትናትና መቸስ እንደ ተራሰው ዝም ብላ ታገሳም አፏን ጋር ረድ አድርጋ በክብር ስላለች አጃቢዎቿም ሜን ሲሰሙ ምግቡን ፕስ የሚለውን በሷ አሉት እናታችን ሳባ ታዲያ ጠቢቡ ሰለሞን ጋር ከደረሰች በኋላ ጮማው ቢቆረጥ ጠጁ ቢንቆረቆር እንደ በሱ አልጥማላል አንድ ቀን ታዲያ ይህንን በሱ በልታ የውሃ ጥሙ ሲጠናባ ጊዜ ውሃ ፍለጋ ወደ ንጉሡ መኝታ ቤት ጎራ አለች ንግሥቷ ውሃ ፍለጋ ወደ ንጉሡ መኝታ ቤት የገባች ማታ ቢሆንም የተመለሰችው ግን ሊነጋጋ ሲል ነው የንግሥቱ አገልጋይ የነበረችው ሴት ንግሥቱ ሆይ ወደ የጠፉብኝ ብትላት በፈገግታ ውሃ ፍለጋ መንግሥተ ሰማይ ደርሽ የተመለስኩ ማለቷን ታሪክ ይነግረናል አሉ መምሬ ሰለሞን መኝታ ቤት የሆነውን እያሰቡ ፈግግ ብለው ድርተኛው ግማሹ በመምሬ ወገን ግማሹ በታሪክ አስተማሪ ጎራ ተሰልፎ ሌላ ንትርክ ጀመረ የመምሬ ታሪክ አሳማኝ ነው የለም በኢዛና ዘመን የሚለው ነው ልክ አደለ ኢዛና ማን ግን ማንም ይሁን ማን ታሪክ አስተማሪ ስሙን ከጠሩት ታሪካዊ ሰው መሆን አለበት ምን አጨቃጨቃ እንደ ታሪክ አስተማሪው መጽሐፍ ከሆነ ይዛራም ሆነ ሳባ ይሞቱት ወይ በሆድ ድርቀት አሊያም በትንታ ነው ማለት ነው ንግሥቶቻችን ሁሉ ለአገር አልሞቱም ልወዳቸው እንጂ ልትሉን ነው ደግሞ አሉ አንድ ሽማቅል እስከ መሳ ሰዓት የንጉሥ ኢዛናና የንግሥተ ሳባ የበሶ ፈጠራ ባለቤትነት ክርክር ቀጥሎ አለ የድሩ ሊቀመንበር መንበር አንዲ ያጨብጭቦ የድርተኛው ጫጫታ ታጸጥ ባለ በኋላ እንግዲህ መልካም የሆኑ ሐሳቦች ተነስተዋል ድራችን ውስጥ ያሉ ሐሳቦችን በነጻነት የመግለጽ መብት ሲታይ ይህ እድር ኤሮፕ ወይም አሜሪካ ያለ እንጂ አገራችን ላይ ያለ እድር አይመስልም በእውነቱ እውነቴን ነው የዚህ እድር ሊቀመንበር በመሆን የሚሰማኝ ደስታ ወደር የለውም ይህን አበበ በሶ በላይ የሚላረፍተ ነገር እንቀይረው ወይስ እንዳለንቶ በሚለው ሐሳብ መግባባት ላይ ካልደረስን ያው ጉዳዩን በእጅ ብልጫ ብንወስነው መልካም ይመስለኛል ካልሆነ ዚህ መዋላችን ነው አስል አንድ ሽማግሌ አይሆንም አይሆንም እድርም ቢሆን በሐሳብ ብልጫ እንለያይ እጅና ሐሳብ እዚያ አገር ላይ ከተለያየ የሰነበቱ እኮ ክብሩ ሊቀመንበር ምነካሁት ልክ ነው አበበ በሶ በላ ከተራረፍት ነገር ወደ ቁም ነገር ተቀይሮ ክርክሩ ሲሟሟቅ የምንእጅ ብልጫ ነው ይህን ያህል ዘመን አበበ ብቻውን በሶ ማሻመዱ ይብቃው ፍትሐዊ የበሶ ክፍፍል ይኖር ብሎ እጁን ያወጣው እዚህ ዕድር ውስጥ ማን አለ ሲጀመር በእሶ የገደለውን ሚስኪን ሁሉ የተቀበለ ደከመ የሰለቼ ሳይል ሲቀብር የኖረ አንድ ለቁራጭ አረፍተ ነገር እጁን ሲያንከረፈፍ አያፍርም ወይስ እጅ የተሠራው አውጡ ሲባል ለማውጣት ብቻ ነው ነጋዴው ተፈራ ነው አለው ይሄ ይሄ ደግሞ የማነው ነው እንደሚሸጠው ከሰል ትንሽ እንደው ሲያርገበግቡት እኮ ይንጣጣል ብሎ እንደው ድርተኛው ሌላ ብሶት ያለበት ይመስል አንድ ተናጋሪ በተናገረ ቁጥር ሁሉም ራሳቸውን ያወዛውዛሉ በሁሉም ንግርግሮች ከተስማሙ በምንም አይስማሙ ማለት ነው እና ታዲያ ሰሜንና ደቡብ በሆኑ ጉዳዮች አንድ ሰው እንዴት ለሁለቱም በመስማማት ራሱን ይነቀንቃል አረፍተ ነገሩ ይሰረስ ሲባል ራስን መነቅነቅ አይስረዝም ሲባል መነቅነቅ ወገኖች የአንዳንድ ማለት የአንዳንድ የአንድ ነገር ብቻውን አይቆምም ብቻውን አይሰራም ጅራት ይኖረዋል አለ ሌላኛው ተናጋሪ በዚህ ጧት ሰፊ የሰሌም ባርኔጣ ላይ ደፍቷል። የምን ጅራት አሉ ሊቀመንበር አለቀ ያሉት ጉዳይ ጅራት ሲቀጥል አበሳጭቷቸዋል ሊቀመንበሩ የሆነ ቀጦሮ ሳይኖሯቸው አይቀርም በጣም ቸኩለዋል አስር ጊዜ እጃቸውን የሆነ ማለት ዘቅዝቀው የበረት የብረት ማሰሪያ የሚያብረቀርቅ ሰዓታቸው ወደ ወደ እጃቸው አንጎ ያወርዱና ክንዳቸውን አጥፎ ሰዓቱን ይመለከታሉ ለምን ማለት ጥሩ ክቡር ሊቀመንበር እንግዲህ አበበ በሶ በላ ስንል በሶውን ማናዘጋጀ የሚል ጅራት ይከተላል መቼ ሁሉ ዘመን የተበላ በሶ ጣሙ ልዩ መሆን አለበት አንዴት ባለሙያ ሴት እንዳለች እንጠረጠራለን? አበበ በሶውን የትን የበላው ቤቱ ከሆነ በሶውን ለማበስበስ ዋ ኬት አገኘ መቼስ በዛ ዘመን የቧንቧ አይኖርም ለነገሩ እኮ ዛሬም ቢሆን ቧንቧ እንጂ የቧንቧ ውሃ እስከዚህም ነው እውነት ነው ዋ ተቸገርን እኮ አለች አንድ ከሰውየው ተቀበለ አንድ ጀሪካኑ ለብር እየገዛን ሌሎዋ ተቀበለቻት የሞላለሽ እኛ ከነጭራሹ ጭራሹ ላይናችን ማተነዋል ተንጫጫ አድርተኛው ስነ ስርዓት ስነ ስርዓት አለ ሊቀመንበር መንበር ጋብ ሲል ተናጋሪው ንግግሩን ካቆመበት ቀጠለ እና በሱ ማበስበሻ ውሃ ከወንዝ መቀዳት አለበት አያችሁ ጫልቱ ብቅ የምትለው እዚህ ላይ ነው ጫልቱ ውሃ ቀዳች እንዲል ምሳሌው ይህን ሁሉ ዘመን ለዚህ ሆዳም አበበ በእሱ ማበስበሻ ውሃ ስታመላለስ የኖረች ወገቧ በንስራ ሸክም እየተላጠ የኖረች ሚስኪን ጫልቱ ሴቶቹ ከንፈራቸውን በሐዘን መጠጡ ተከብሮ የኖረ አበበን ሆዳም ብሎ መዝለፍ ምን አመጣው የቀበሌያችን ሊቀመንበር ተመሳጨ አንድ አይነት ሆድ ያላቸው ወፎች በአንድ ላይ ይበራሉ አንተ ከሆዳም ጎን ትከራከር ዘንድ ማነህ አለ ሌላኛው በቃ አያችሁ እናት ታገራችን ኢትዮጵያ ናት ውሃን እንዳሻው ሲጋልብባት የኖረ ለማ ፈሯ እንደ በሶ እየበሰበሰ ተጋዘ ውሃውና ፈሯን ተጠቅመው በሷቸውን የሚያሽመኑ ሌሎች ናቸው ነበሩም ው እና አበበ በሶ በሉ ጠግበው አደሩ ሲባል የአገራችን ምሳሌ ግን ጫልቱ ውሃ በመቅዳትና በማመላለስ ረሃ ጠበሳት የነጠፈ ጡትፏን እያጠባች ተንጋላ ቀረች የተሸከመችው ውሃ ጠማት አይ ይሄ ድርተኛውን ሐሳብ ከውስጥ ችግራችን በመቀልበስ ወደ ውጭ እንድናይ የሆነ ተብሎ የተደረገ ሴራ ነው በእሷቸው የተበላው በእኛው በራሳችን ምሳሌ በራሳችን መጣፍና ደብተር እንጂ ወንዛችን ወደ ውጭ ምናምን ስለፈሰሰ አይደለም አበበ ግብፃዊ አይደለም ጎበዝ አሉ አንዲ ስፖርት አቋም ያላቸው ሽበት የወረሰው ጸጉራቸው ብን ንብሎ የተበጠረ ሽማግሌ አካሄድ አለ ሊቀመንበሩ ምንድን ነው አለ የድሩ ሊቀመንበር አጀንዳችን ማኅበራዊ ችግራችንን መፍታት ነው ፖለቲካ ማውራት ተገቢ አይደለም ልክ ነው ፖለቲካ አታውሩ አለ ሊቀመንበር እንደገና ሌላ ሰው የእጃቸውን አወጡና ልክ የሞተር ሳይክል በሚመስል ድምፅ መናገር ጀመሩ ወገኖቼ እኔ ለኮ የሚገርመኝ የቀድሞ ጠቅላይ ሚኒስቴር ነፍሳቸውን በአጠደገነት ያኑርና ወደ ቀበሌ ሊቀመንበር ገልመጥ አሉ የአጠደገነት ቁልፍ በሊቀመንበሩ እጃለ ይመስል በቀን ሶስት ትበላላችሁ ብለውን ነበር እሳቸውን የሚያሉ በአንድ እጅ የማይነሱ ሰው እንኳን በቀን ሶስት እንበላለን ነበር ያሉት ይሄ አበበ ግን ሙሉ ቀን ያሻምዳል እንደውም እሳቸው ያልጀመሩትን ነገር በማን አለብኝነት የሚሰራ ብቸኛ ሰው ሳይሆን አይቀርም ስለዚህ አረፍተ ነገሩ ይቀየር አንዱ በሽማግሌው አስተያየት የተበሳጨ ሰው እጁን አወጣ ሁሉም ንግግሩ መንግስትን መቃወም ነው በቃ ገና ሳይናገር የቀበሌው ሊቀመንበር አካሄድ አለ የድሩ ሊቀመንበር እንዴ ገና ሳይናገር የምን አካሄድ ነው አይነው ውሃው ፖለቲካ ይመስላል ብዬ ነው ተናጋሪው ግን እንዳልሰማ ሆኖ ቀጠለ አመሰግናለሁ የተከበረ ድር አባላት ይሄ ሰውዬ ግን አካሄድ እያለ ሜጅ አሳጣን እኮ የዚች አገር ነገር ይደንቀኛል አበበ በሶ በላ በሚል አረፍተ ነገር ጎጂ ነው የምትሉት ምን ጎርቷችሁ እዚህ አፍንጫችሁ ስር በአደባባይ ትሁት አረፍት ነገር እየተናገሩ በየጓዳው ጉቦ የሚበሉትን ለምን አትቀይሩ እንደው ዛሬ እየሸሻችሁ ታሪክ ላይ የምትበረቱት ለምንድን ነው ይሄ ነገር በአገራችን ዲሞክራሲ እንደሌለ የሚያሳይ ነው እንደፈራሁት እንደፈራሁት አካሄድ በሕግ አምላክ አንተ ሰውዬ ዕድሉን እድሉን አልሰጠውም አንተ ሰው በሕግ አምላክ ራስ ዝም በል ካስጫላ የሚባለው ሰውዬ እጁን አወጣ ቢጤ ነው ለምኖ ግን የድር ክፍያውን በአግባቡ እየከፈለ የድር አባል ሆኗል አንድ እግርና አንድ አይን የለውም ለብዙ ዓመታት በውትድርና አገልግሏል ወገኖች እኔ ለብዙ ዓመታት እና በበበሶ ሲበሉ ጩቤ ጨብጬ ድንበር ስጠብቅ ነበር ምንም እንኳን ርጋፊ በሶ ባይደርሰኝም ዋናው ነገር አረፍተ ነገሩ አይመስለኝም በሶውን ለሕዝቡ ካከፋፈላችሁት ሕዝቡ ራሱ አረፍተ ነገሩን ይቀይረዋል በሶውን ማንም ይብላው ማን ሕዝቡ እያዛጋ የቤት ተመልካች እስከሆነ ድረስ ሕፃናቱ በቂ ምግብ እስካላገኙ ድረስ አረፍተ ነገርን ብቻውን ትውልድ አይቀርጽም አለና ሊቀጥል ነው ሲባል ጨርሶ ተቀመጠ የምትድረኩ ቀጥሎ ወደ ሰባት ሰዓት አካባቢ ሲጠናቀቅ ሊቀመንበሩ እንዲህ አለ ያው እንግዲህ ብዙሀኑ በተስማማው መሰረት አረፍተ ነገሩ ብቻውን ቢቀየር ዋጋ የለውም የሚል ወገን አለ ወገን አደለም ቡድን ነው አለ ሊቀ አንተ ሰው አናግረኝ ባክል ልጆቻችንን ልማታዊ ታታሪና ዘመናዊ ዜጋ አድርጎ ለማሳደግ አረፍተ ነገሩ ይቄር የሚል ቡድን ደግሞ አለ ይሄ ቡድን አደለም ወገን ነው ሁሉም ሳቅ ምን እንዳሰቃቸው አልገባኝም እንግዲህ ውይይታችን ለሌላ ጊዜ በይደር እያዝና አብላልትን ነው ዛሬ ሳምንት እንነጋገርበት አሉ ሊቀመንበሩ እድርተኛው ፎ አለ እኔም በሆዴ ሳ ያልኩ እስከዚያ አባባ እግሩን ይሻሉ አልመጭም ከስብሰባ መልስ እግረ መንገዴን ጓደኛ የቤት እጅ ቆየሁና በአዱኛ ስጋ ቤት በኩል ሳል ፌድራችን ሊቀመንበርና የቀበሌያችን ሊቀመንበር ጥሬ ስጋ ፊታቸው ተቆልሎ በአዋዜ እያጠቀሱ ይሰለቅጡታል በየፊታቸው ጃምቦ ተቀትሯል። አለፍ እንዳልኩ የድሩ ለፋፊ አስማማው አንዲት በቀይ ፕላስቲክ የተጋረደች ሻይ ቤት ውስጥ የተወላገደች ኩርሲ ላይ ተቀምጦ መሳውን ሻይ በዳቦ ይበላል ይቺን እየበላ ነው ጧጧት እንደዛ አገር በሚያናውጥ ድምፅ የሚጮኸው ለካ እዚያ አገር ላይ የሚበላው አይጮኸም ጎበዝ ከልጅነት እስከ እውቀት አበበበሶ በላ እያለ እንደ ቆራ የሚጮኸው በሶው የተበላበት ምስኪን ነበር አይ ጉድ ቤት እናቴ ብር ላይ አገኘችኝና እህ እንዴት ነበር ስብሰባው አለች አጠ አንተም ብሎ ተሰብሳቢ የሚል የማሾፍ ቅላጽ የነበረው እናቴ ነን የመቻ ጠዋት አመሏን አቋሉ ተውት እናንተ እንደዛ ነው አመሏ የድሩ ሰው በሙሉ አልኳት እንደ አንድ ተቀር በሙሉ ቆቡን ቀዶ እየሰፋ ነው አልኳታ ቀነስ ምን የሞኝ ነው ቆቡን ቀዶ ከሚሰፋ ይሰውረን ይልቅ እኛም ቆብ እየቀደን ከመስፋት ይጠብቀን